በኢትዮጵያና በሳውዲ አረቢያ ወርቅ ለማውጣት እንቅስቃሴ ላይ የሚገኘው ካፊ ሚነራልስ 3 ሚሊዮን ዩሮ የሚያወጡ አክሲዮኖችን እንደሸጠ አስታውቋል። ኮሮና ቫይረስ የዓለም ኢኮኖሚን ባደቀቀበት ወቅት አዳዲስና ነባር ባለ አክሲዮኖች ድርጅቱ ላይ እምነት በማሳደር አክሲዮኖችን መግዛት የድርጅቱን ትልቅ ተስፋ እንደሚያሳይ የካፊ ኤክስኪዩቲቭ ቼርማን ሃሪ አናግኖስታራስ ተናግረዋል። የካፊ ሚነራልስ የወርቅ ማዕድን ማውጫ ይዞታ በኦሮሚያ ክልል በምዕራብ ወለጋ ዞን ገንጂ ወረዳ ቱሉ ካፒ አካባቢ የሚገኝ ሲሆን ኩባንያው 151.6 ሚሊዮን ዶላር በሆነ መነሻ ካፒታል ነበር የዛሬ 5 ዓመት ወደ ስራ የገባው። ካፊ ሚነራልስ የፍለጋ ስራውን አጠናቆ ወደ ስራ ሲገባ በአመት ቢያንስ እስከ 1.2 ቢሊዮን ዶላር የውጭ ምንዛሬ ገቢ ያስገኛል ተብሎ የሚጠበቅ ሲሆን በአመት 1.2 ሚሊዮን ዶላር የወርቅ አፈር በማጣራት ከ2650 እስከ 2800 ኪሎ ግራም ወርቅ የማምረት አቅም ይኖራል ተብሎም ይጠበቃል። አማራ ባንክ አክሲዮን ማህበር ወደ 6.8 ቢሊዮን ብር አክሲዮን የሸጠ ሲሆን ከዚህም ውስጥ 4.8 ቢሊዮን የሚሆነው የተከፈለ ካፒታል ነው። ይህ የተከፈለ ካፒታል በኢትዮጵያ ብሔራዊ ባንክ ህግ መሰረት በዝግ ሂሳብ የተቀመጠ በመሆኑ ምንም አይነት ወለድ አያስገኝም። በመሆኑም ባንኩ በዝግ ሂሳብ ያስቀመጠው ገንዘብ ወለድ እንዲታሰብለት ጥያቄ ማቅረቡን የባንኩ ፕሮጀክት ማናጀር ወይዘሮ መሰንበት ሸንቁጤ ተናግረዋል። ሁለት አይነት እንትን አለ የተቀመጠ ገንዘብ። አንደኛው ፔዳፕ ካፒታሉ ነው። ፔዳፕ ካፒታሉ በዝግም ይቀመጥ ነው። ኢትዮጵያ ብሔራዊ ባንክ አለቀቀው መስተቀር ማንንም ያንንም አንቀሳቀስ አይችልም። መቼ ነው የሚለቀቀው? ባንኩ ላይሰንሱን እንትኑን ፍቃዱ የባንክ ፍቃዱ ነው ስራ የባንክ ስራ ፍቃዱ ነው አግኝቶ ወደ ስራ መግባት ይችላል ሲባል ነው የሚለቀቀው። ይሄን ፔዳፕ ካፒታሉ በዝግ ሂሳብ ስለሆነ ኢትዮጵያ ብሔራዊ ባንኩን ጠይቀናል። በዝግም አይንቀሳቀስ ከሆነ ባንኮቹ ምንም አይነት ወለድ መክፈል የለብንም የሚል አርጊመንት አላቸው። ይሄን በተመለከተ ፔዳፕ ካፒታሉ ነገር ግን አማራ ባንክ በተለያየ ጊዜ አመልክቷል። አንደኛ ያመለከተበት ምክንያት ምንድነው? ምንም ሆነ ምንም በሌላው ባንድ ቋት ከሌላው ባንክ ገንዘብ ጋር እንትን የሚል በመሆኑ ምክንያት ተጠቅማችሁበታልና ክፈሉን ነው የኛ። ነገር ግን ቴክኒካሊ ዝግ ስለሆነ እናንተን ስላለ እና ብዙ ነገሮች እየተነሱ ነው ያላችሁ እሱ ፔንድ እንዳደረገ ነው። አማራ ባንክ 155000 ባለ አክሲዮኖች ያሉ ሲሆን የመስራች ጉባኤውን በውክልና በማድረግ በሚቀጥሉት 2 ወራት ስራ ለመጀመር በዝግጅት ላይ ይገኛልም ተብሏል። ይሄንን የመስረታ ጉባኤያችንን ካካሄድን የዳይሬክተሮች ቦርድ ከመረጠን አደራጁ ያለውን በሙሉ አስረክቦ ያገዘ ወዴት ነው የምንሄደው? ወደ ስራ መግባት እንሄዳለን ማለት ነው። አሁን ስለዚህ ስራ ለመጀመር እንግዲህ ይሄ መስረታ ሂደቱ ቀደም እንደላችሁ ተዳራ አንድ ላይ ይዘጋል። እኛ እንግዲህ እስከ ከጥር በፊት ስራ መጀመር አለበት ብለን ነው የምናስበው። ምክንያቱም ቀደም እንዳልኩት በነዛ በወጣፉ 6 ወሮች ውስጥ ለወደ ስራ የሚያስገቡ ዶክመንቶች ዝርዝር ስራዎች ሁሉ ስለተሰሩ የዳይሬክተሮች ቦርድ አመራሩን መርጦ ወደ ስራ መግባት የሚችልበት ሁኔታ አለ ብለን ነው የምናምነው። ይሄንንም ሌት ተቀን መሰራትም ያለበት ነው። እስካሁንም እንደምንሰራው እንደዛ ነውና ከጥር በፊት ወደ ስራ እንገባለን ብለን እናምናለን። ኢትዮጵያን ጨምሮ የአፍሪካ አገራትን በጋራ ተጠቃሚ ሊያደርጉ የሚችሉ 71 የመሰረተ ልማት ፕሮጀክቶች በቀጣይ 10 ዓመታት ውስጥ ለመተግበር መታቀዱን የአፍሪካ ህብረት አስታውቋል። የህብረቱ አባል አገራት ካቀረቡት ከ240 በላይ ፕሮጀክቶች በተግባር ላይ እንዲውሉ ጥያቄ አቅርበው የነበረ ቢሆንም ከነዚህ ውስጥ ለአፍሪካውያን ትስስርና ለልማት ያላቸው ፋይዳ ከግምት ውስጥ በማስገባት የተመረጡ 71 የሚሆኑት ናቸው። ፕሮጀክቶቹም የሁለተኛው መሰረተ ልማት ፕሮግራም አካል እንደሚሆኑ ህብረቱ አስታውቋል። ከዚህ ቀደም ለፕሮግራሙ የመጀመሪያ ክፍል ወደ 7 ቢሊዮን ዶላር ፋይናንስ ያቀረበው የአፍሪካ ልማት ባንክ ሁለተኛውን ክፍል ፋይናንስ ለማድረግ ዝግጁ መሆኑን ይፋ አድርጓል። ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ በአሜሪካ በተጣለበት ማዕቀብ የተነሳ ችግር ውስጥ ወድቆ የሚገኘው ህዋዊ ሆነር የተሰኘ የስማርትፎን ስያሜውን በ15 ቢሊዮን ዶላር ቻይና ውስጥ ለሚገኝ ኩባንያ መሸጡን አስታውቋል። ይህም ህዋዊ ከዚህ በኋላ ሆነር የተሰኘው ምርቱ ላይ ምንም አይነት ህጋዊ መብት አይኖረውም እንደማለት ነው። ገዢው ድርጅት ሼንዘን ጂሄዚን የተሰኘ ድርጅት ሲሆን 30 የሚሆኑ የዘርፉ ተዋናዮች ሆነር የተሰኘ የህዋዊን ብራንድ ለመግዛት ያቋቋሙት መሆኑን ሮይተርስ ዘግቧል። በዶናልድ ትራምፕ የሚመራው የአሜሪካ መንግስት ህዋዊ ላይ ማዕቀብ ከጣለ አንስቶ ድርጅቱ ቀውስ ውስጥ የገባ ሲሆን ሆነር የተሰኘ ወሳኝ ምርቱን ስያሜ ለመሸጥ ውሳኔ ላይ የደረሰው ራሱን ከበለጠ ቀውስ ለማዳን እንደሆነ ታውቋል። ሆነር ከስማርት ስልኮች በተጨማሪ እንደ ህንድ ባሉ አገራት በላፕቶፕ ምርቶቹ ይታወቃል።
ወደ ሌላኛው የውጭ መረጃችን ስናልፍ ወደ ኬንያ በህገወጥ መልኩ ከውጭ ከሚገቡ ምርቶች ውስጥ ወደ 50% ድርሻ የያዘው የስኳር ምርት መሆኑን ቢዝነስ ዴይሊ የአገሪቷ የወንጀል ጥናትና ምርምር ተቋም ሪፖርትን በማጣቀስ ዘግቧል። በኮንትሮባንድ ከሚገባው የስኳር ምርት ውስጥ ከፍተኛ ድርሻ የሚይዘው ከሶማሊና ከኢትዮጵያ የሚገባ መሆኑን ዘገባው አመላክቷል። ወደ ኬንያ ከሚገቡ የኮንትሮባንድ ምርቶች ውስጥ ስኳር ቀዳሚ ደረጃ ሲይዝ፣ አልኮልና ሌሎች መጠጦች 28% ድርሻ፣ አደገኛ እጽ በ25%፣ ጥራጥሬ በ23% ይከተላሉ። በኮንትሮባንድ ከሚገቡ ምርቶች መካከል ስኳር ቀዳሚ የሆነበት ምክንያት በአገሪቷ የስኳር ዋጋ መናሩ እንደሆነ የቢዝነስ ዴይሊ ዘገባ አመላክቷል። ዛሬ ኢትዮ ቢዝነስ የቢዝነስ መረጃችን ኢንዱስትሪዎች ያጋጠማቸው ስለሚገኝ የጥሬቃ እጥረት፣ ስለጠቃቅንና አነስተኛ ኢንተርፕራይዞች፣ ስለአማራ ባንክና ሌሎችም የሀገር ውስጥና የውጭ የቢዝነስ መረጃዎችን ነበር ይዘንላችሁ የቀረብነው። አብራችሁ ቆይታ ያደረኩ ሰብሎንጌሊ ቃልነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።